السلام عليكم ورحمة الله وبركاته وديار يوتيوب تكتادا يهوناتشو اندي ناتشو ليني الحمد لله زاري شلاتشو يمنتاوت بازي هو لتك انوست بتفتر ونگر عندان حسابوشن اندنا نسافل لقالون عجر نوال قويم اسك مجرشة درس عبران انقوي مالتنا انا قواتنيوشي بازي هو لتك انوست كلاتشنم يميا قوسلنا يميا ساسبن لأقاراتشن دهننت بتام يميا ساسبن نگر تفتروال نگر جن كتفتر ونگر بلاي دومو ميا ساسبن ونگر مندنو يا عندان دو تشاتشن حساب يالونا حساب بي ميديا ومالتنا يمن ستاتشو حسابوش كاقاراتشن كستت بلاي يميا ساسبن نگر نو مالتنا مكنياتو ከፈጣሪም የሚያርቀን ነገር አጠቃላይ ከኛ የማይጠበቅና ለአገራችን ራሱ ጥሩ የማይሆንን ሐሳብ ያነሳን ያለ ነው ማለት ነው። እገሌ ነው ያስገደለው እገሌ ነው ያስገደለው አሳምነው ነው ዶክተር አብይ ነው አሳምነው ነው እንደዚህ ነው ከማለታችን መጀመሪያ ዱዓ بنናደርግ ለአገራችን ሰላም ያአላህ ለአገራችን ሰላም አወርድላት ሁላችንም በመናመልከው አምላክ ማለት ነው ዱዓ አድርገን ጸሎት አድርገን ለአገራችን ሰላም እንዲሰጥልን መለመን ነው እንጂ ባልሆነ ፍርጃ ውስጥ ገብተን ከፈጣሪያችን ባንርቅ ምን ይመስላችኋል? ይሄ የኔ ሐሳብ ነው። ሁላችንም ደግሞ አይደለም እንደዚህ ያሉ ሐሳቦችን ምን ሰጠው አለን ማለት ነው አለን። በተለይ ያኔ በትላንትናው እለት ያኔ በትላንትና በተከሰተ ጊዜ ጀምሮ ከጧት እስከ ለሊት ያለው ብዙ ነገር ተከታተያለሁ በየሚዲያው የሚሰጡት ሐሳቦች ሱብሃንአላህ በጣም የሚያናድድ ነገር ነው ማለት ነው። ከሀገራችን ከተከሰተው ነገር በላይ የሚያሳስበው ያንዳንዶቻችን ሐሳብ ነው መሆን የለበትም። ለሀገራችን ጸሎት ነው ማድረግ ያለብን ለሀገራችን ሰላም ጸሎት ማድረግ አለብን። በነገራችን ላይ ያኔ ማን ነው ገዳይ ምናምን ብሎ መለየት ግድ ይለናል። ነገር ግን ባልሆነ ነገር ላይ ባንፈርድ ያላየ ነው ማለት ነው። በተለይ ስደት ዓለም ላይ ያለን ሰዎች ምንም ምናቀው ነገር የለም ወይም ደግሞ ባንዳንድ ነገር ላይ እንትን ለማለት ትንሽ ይጎድለናል። ስለዚህ ትላልቅ ባለስልጣኖች ያለውን ነገር አስተካክለው እንትን እንደሚሉን ተስፋ እናደርጋለን። በዚህ ላይ ባልሆነ ነገር ላይ እየገባን ያልሆነ ሐሳብ ባንሰጥና ከፈጣሪያችን ባንረቅ ምን ይመስላችኋል? ቀጥታ ለሀገራችን ዱዓ ማድረግ ነው የሚሻለው ብዬ እገምታለሁ። ጓደኞቼ ሁላችንም ይሄ ነገር ያሳስበናል ውስጣችንን ያቆሰለን ነገር ትላልቅ ባለስልጣናት ትላልቅ ምሁራን ህይወት ማለፍ በጣም ለሀገራችን ሁላችንም የሚያሳስበን ነገር ነው። ሀገራችን ደግሞ የውቀት ባለቤቶች ሲቀንሱ ማለት አገራችን እንዴት እንደምትሆን ያን ሁላችንም እናቃለን ማለት ነው። ስለዚህ በዚህ ነገር ላይ ጸሎት ማድረግና ለማች ቤተሰቦች ማቾችንም ደግሞ አላህ ነፍሳቸውን እንድምረው በዛው እንትን ማለት ነው እንጂ ባልሆነ ነገር ላይ ገብተን ፍርጃ መስጠት ሱብሃንአላህ አስቡት በማንኛውም ሃይማኖት ማለት ነው ያልሆነ ነገር ኤገሌ እንዲያድርጓል ኤገሌ እሱን በሞት አስቡት ወላሂ እግሌ ሰው ገድሏል ብሎ ማለት በላወቅ ነው ነገር በጣም ይከብዳል። ስለዚህ በጀመረ እስኪ ጸሎት እናደርግ ለሀገራችን ዱዓ እናደርግ ሁላችንም በመናመልከው አምላክ ማለት ነው። ጓደኞቼ ዛሬ ይሽላችሁ የመጣሁት ይሄን ነበር።